የምትቆለትን ሃይማኖት እንዴት አንድ ሙስሊም ለሙስሊምም መምረጥ አይችልም። ምክንያቱም ሳዶ ፖለቲከኛ ነው፣ ጀዋር ፖለቲከኛ ነው። ሙስሊምም ሙፍቲ አለው፣ አባት አለው። ስለዚህ በስርዓቱ አባት የሆነውን ሰው ይከተላል። ፖለቲከኛ እንዴት አባት ይመርጣል? ለምሳሌ በሐረር ስቴዲየም ጀዋር የተናገረው አለ። በኦፌኮ ጉባኤ ላይ በሐረር ስቴዲየም እለቱን ታስታውሱ ይሆናል። የዚህን ማን ነው ያው እኔ አልጠራም፣ ቋንቋውን ስለሚያስጠላኝ ነው። ይሄ ሰውን ኮድ ማድረግ፣ አንድ ማህበረሰብ ኮድ እያደረገ ነው ሲጠቀሙ። የእነ እንትናን ተንኮል የሚያውቁት የእናንተ አባቶች ኦርቶዶክሶች፣ በላይ መኮንን ነው የእናንተ አባት። ለሙስሊሞች ደግሞ እንደ ከሚል ሸምሱ አይነት ነው ብሎ አባት ይመርጥላቸው ነበረ፣ ለሙስሊምም ለክርስቲያንም። አሁን ሲኖዶስ ነን ብለው የመጡ ሰዎች በእነዚህ ሰዎች ሲመከሩ የነበሩ 86 ሰው በአንድ ሌሊት ታርዶብን፣ ቄስ በላይ ሄዶ የጠየቀው ጀዋርን እንጂ የታረደባቸው ቤተሰብ አይደለም። እሱን ነው ጠቅላይ ስራ አስኪያጅ ያደረገው የእኛ ቤት እና ለዚህ መከራ የተዳረገው። አሁን እግዚአብሔር ይመስገን ተቆጥተው ነገሩን አይተው ንስሐ ገብቶ መጥቶ ሊሆን ይችላል። አባታችን እንግዲህ ሊቀ ማእምራን በላይ እና ንስሐ ገብቶ ከሆነ ይቅርታ እላለሁ። እኔ በዚህ በንግግሬ ግን ባል በማውቀው ነገርና ባሉት ዘግናኝ ነገር 86 ሰው ታርዶብን ደህንነት ሊጠይቁ ይሄዱ ጀዋርን ነው። የስጋና የደም ልደት የቋንቋና የብሔርን ነው የቆጠሩት። እኔ ነበርኩ በብሔርና በቋንቋ ቢሆን ቀድሜ ካህን ስላለም ጀዋር ኦቦሌ ሰኮቲ ጀዋር ግረዴሜ ጋፈቹ መነረ ቱሪአን ካህኑ መጀመርበት ሙታኑን መፍታት የሞተባቸውን ማስታመም ነበር። እና ብዙ ብልሽት አለ። እንኳን ህፃናት ካህን እንኳን እንዲህ ብሬኖች መሆን ይችላል። እና ብሬኖች ሆኖ ሰው የሚገሉ ወንድሞቻችንን እና አሁን ይሰማራል።